የአሜሪካ ኮንግረስ ኢትዮጵያን የተመለከቱ ሁለት ረቂቅ ህጎችን ከማጽደቅ መዘግየቱን ተናግሯል ይህ ውሳኔ የተደረሰው መንግስት ከሳምንታት በፊት በሰብአዊነት ላይ የተመሰረተ ግጭት የማቆም ውሳኔ ላይ ተንተርሰው ሲሆን የተደረሰው ስምምነት ተግባር ላይ እስከዋለ ድረስ የኮንግረሱ አባላት ረቂቅ ህጎችን ለማዘግየት ተስማምተዋል ነው የተባለው ጦርነቱ የሚያገረሽ ከሆነ ግን እንዲዘገዩ የተደረጉት ረቂቅ ህጎች እንደገና እንደሚንቀሳቀሱም ተሰምተዋል የአሜሪካ ኮንግረስ ለጊዜው ያዘገያቸው ችአር 6600 እና ችአር 3199 ከሰሜኑ ጦርነት ጋር በተያዘ የአሜሪካ ህግ ህግ መወሰኛ ሴኔት ና የህግ መምሪያ ምክር ቤት ተነጋግረውበት ካጸደቁት እንዲሁም ደግሞ በፕሬዚዳንቱ ከጸደቀ በኢትዮጵያ ኤርትራ ና በፓርላማው በአሸባሪነት በተፈረጀው የህዋት ቡድን ላይ ልዩ ልዩ ደረጃ ያላቸውን ማዕቀቦች የሚጽል ነበረ የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ባለፈው አመት ዳር ወር ላይ ለመጀመሪያ ጊዜ የተዋወቀውን ኤስ 3199 ረቂቅ ህግ በኢትዮጵያ ሰላምና ዴሞክራሲ ለማበረታታት እንዳሳለፈውም የሚታወስ ነው የሚኒስትሮች ጋራ ግብራሄል በአማራ አፋርና ትግራይ ክልሎች የተፈጸሙ ወንጀሎችንና እስካሁን የተካሄዱ የምርመራ መልሶ ማቋቋም ስራዎችን መገምገቡን ተናግሯል የሰሜንን ግጭት ተከትሎ በሶስቱም ክልሎች የተፈጸሙ ወንጀሎችን እንዲሁም ደግሞ የመልሶ ማቋቋም ስራዎች ምን እንደሚመስሉ ከመመልከቱን ባሻገር በተለይም ስራውን በጀመረባቸው በአማራና አፋር ክልሎች የተፈጸሙ ወንጀሎችን ለማጣራትና ወንጀለኞቹን ለፍርድ የማቅረብ ሂደት ያለበት ደረጃን በዝርዝር ገምግሟል የተባለው እስካሁንም ወንጀሎቹ በማንና እንዴት ተፈጸሙ ከሚለው ጋር በተገናኘ በርካታ ምስክሮችን ለማነጋገር መቻሉ እና በቂ ማስረጃ በማሰባሰብ ወንጀለኞች ላይ ክስ መመስረት ሂደት መጀመሩም የተነገረ ሲሆን በግብር ኃይሉ ስር የተዋቀሩ ኮሚቴዎችም እየሰሯቸው ያሉ ስራዎችንና ያሉበትን ደረጃ ተገምግሟልም ተብሏል መረጃው የኢዜአ ነው አንድ ዜጋ ብሔራዊ መታወቂያውን ለመቀበል እስከ ዘጠና ቀናት ጊዜ እንደሚወስድበት በጠቅላይ ሚኒስትር ጽፈት ቤት የኢትዮጵያ ብሔራዊ መታወቂያ ፕሮግራም ገልጿል የኢትዮጵያ የዲጂታል መታወቂያ ረቂቅ አዋጅን አስመልክቶ ተቋሙ ከህግ ባለሙያዎች ከንግድ ተቋማት መሪዎች ና ከዓለም አቀፍ ተቋማት ጋር በበይነመረብ ውይይት ማድረጉን ለኢቤስ አዲስ ነገር ተናግሯል በዚህ መሰረት በውይይቱ ላይ በርካታ ሀሳቦች የተነሱ ሲሆን ከተነሱትም መካከል የጎዳና ተዳዳሪዎችን ጨምሮ ቋሚ አድራሻ ለሌላቸው ዜጋዎች የሀገሪቱ ብሔራዊ መታወቂያ ባላቸው ዜጎች ምስክርነት መታወቂያ ለመስጠት መታቀ ያቀዱን እንዲሁም ደግሞ የአንድ ግለሰብ መረጃ ተሟልቶ ና ተመስክሮ መታወቂያው እስኪሰጠው የሚወስደው ጊዜ ዘጠና ቀናት ወይም ደግሞ ሶስት ወር እንደሚሆን ተገልጿል እንዲሁም በረቂቅ ዋጁ ላይ ቀጣይ ውይይቶች እንደሚኖሩ የኢትዮጵያ ብሔራዊ መታወቂያ ፕሮግራም ማስታውቁን የዘገበችልን ሪፖርተራችን ሰላማዊ ተሽፈራው ነች ኢትዮ ቴሌኮም እና ወደ ስራ የሚገቡ የውጭ አገር የቴሌኮም ኩባንያዎች መሰረተ ልማትን በመጋራት ሂደት ላይ በዋጋ ተመን ላይ መስማማት ላይ ካልደረሱ በሚል ሁለቱንም አካላት ያማከለ የዋጋ ተመን እንዳዘጋጀ የኢትዮጵያ ኮሚኒኬሽን ባለስልጣን አስታውቋል ተብሏል ወደ ስራ የሚገቡት የቴሌኮም ኩባንያዎች የኢትዮ ቴሌኮም የሆኑ የቴሌኮም ታወሮችን እንዲሁም ደግሞ ማስተላለፊያ መስመሮችንና መሰል የደንበኞች መገናኛ መሰረተ ልማቶችን በጋራ ለመጠቀምና ለሱም ክፍያ ለመፈጸም ፍላጎት ቢያሳዩም በኢትዮ ቴሌኮም በነዚህ በእነዚህ ኩባንያዎች መካከል ሲያስተካክል በክፍያ ዋጋ ላይ ከመስማማት መደረስ አለመቻሉ ነው የተነገረው ሚያዚያ ወር ላይ ወደ ኢትዮጵያ የቴሌኮም ገበያ ገባለው ሲል ያሳወቀው ሳፋሪኮምም ቢሆን እስካሁን በዚህ ጉዳይ ላይ ከኢትዮ ቴሌኮም ጋር ከስምምነት አለመድረሱን ያሳወቀው ካፒታል የተባለው በእንግሊዝኛ ቋንቋ የሚታተመው ጋዜጣ ሲሆን የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር የሆኑት ሬባ ባልቻን በመጥቀስም ረጅም ጊዜ የወሰደው የመደራደር ሂደት በዋጋና ክፍያ በሚፈጸምበት የገንዘብ አይነት ላይ ከመስማማት ላይ አልተደረሰም እንዳሉም አስነብበዋል በዚህ ምክንያትም ከኢትዮ ቴሌኮም ግባቶችን በመውሰድ የዋጋ መቁረጫ ማሰናዳቱን ያሳወቀው ባለስልጣን መስሪያ ቤቱ ይህ ዋጋ የሚተገበረው ግን ሁለቱ አካላት መስማማት ሳይችሉ ከቀሩ ብቻ ነው ያለ ሲሆን የባለስልጣኑ ዳይሬክተር ሁለቱ አካላት ካልተስማሙ ቅሬታቸውን ለእኛ ሊያቀርቡ ይገባል ማለታቸውን ነው የዘገበው በቅርቡ የሳፋሪኮም የስራ ላፊዎች ጉዳዩ ከስምምነት ላይ ባለመደረሱ የተነሳ ወደ ኮሚኒኬሽን ባለስልጣን የመውሰድ ሀሳብ እንዳላቸው አሳወቀው እንደነበር ያስታወሰው ካፒታል እስካሁን ግን ማናቸውም አካላት ለባለስልጣኑ የመዳኘት ጥያቄ አለማቀ ማቅረባቸውን ዳይሬክተሩን ጠቅሶ አስነብበዋል በስራ ክሎት ሚኒስቴር በመስኖና ና ቆላማ አካባቢ ሚኒስቴር መስሪያ ቤቶች መካከል የመስኖ ዘርፍ ቴክኖሎጂን ለማሳደግ የሚያግዝና ክህሎት ያለው የሰው ሀይል ለማፍራት ያስችላል የተባለ ስምምነት ተፈጽሟል በመድረኩ ላይ እንደተነገረው ከሆነ ስምምነቱ በዘርፉ የሚሰማራ ስለ ዘርፉ ቴክኖሎጂ ግንዛቤ ያለው ጤናው የተጠበቀ የሰው ሀይል እንዲሁም ደግሞ የውሃ መሰረተ ልማትን በአግባቡ ስራ ላይ የሚያውል እንደሆነም ሰምተናል ለዚህም የተናበበ የተቀናጀ የአሰራር ስርዓት በመዘርጋት አላስፈላጊ የሆነ የሀብትና የጊዜ ብክነትን በማስቀረት ሀገር ወዳድ ብቁ ተወዳዳሪ ና በሙያው የሚተማመን የሰው ማፍራት ይገባል ነው የተባለው ከዚህ በተጨማሪም የፕሮጀክት አፈጻጸም ታማነትን በማሳደግ ህብረተሰቡ ከዘርፉ ልማት ተጠቃሚ እንዲሆንና ለስራ ፈላጊ ዜጎችም የስራ ድል በመፍጠር ለሀገሪቱ ከዘርፉ የሚጠበቀውን ማህበራዊና ኢኮኖሚያዊ እድገት እንዲመጣ ለማድረግ እንደሚያግዝ በስምምነት መድረኩ ላይ ሰምተናል ዘገባው የባልደረባችን የማዕዶ ታየለ ነው ባሳለፍነው ሳምንት አርብ ለት በአዲስ አበባ ዩኒቨርሲቲ ራስ መኮንን አዳራሽ ናፍቆት በሚል ርዕስ በእስራኤላዊቷ አንትሮፖሎጂስት የተዘጋጀ ጥናታዊ ፊልም ቀርቦ ነበር የዚህ ፊልም አዘጋጇ ለ40 ዓመታት ያህል ኢትዮጵያን እንደሚያውቋትና በኢትዮጵያና ቤተ እስራኤሎች ላይም ለበርካታ ዓመታት ጥናት እንዳደረጉ ይኸው ፊልማቸውም የዚህ ጥናትና ምርምራቸው ውጤት መሆኑን ገልጸዋል ከአዲስ አበባ ቀጫን የሰፈር ተነስቶ ሰሜን ሸዋ ባሉ ኢትዮጵያውያን ቤተ እስራኤላውያን በአቋቋማቸው ጥንታዊ ገዳማቶቻቸውና የመኖሪያ መንደራቸውን መሰረት አድርጎ የተሰራው ፊልሙ አስገራሚ አስደናቂና አሳዛኝ የሚሆኑ ታሪኮችን የያዘ መሆኑም ተገልጿል በናፍቆት ፊልም ምርቃ ዝግጅት ላይ በክብር እንግድነት የተገኙት በኢትዮጵያ እስራኤል አምባሳደር አለልኛ አድማሱም በንግግራቸው በኢትዮጵያና በእስራኤል መካከል ስላለው ዘመናትን ያስቆጠረ ታሪካዊ ግንኙነት ጥብቅ ስለሆነው የሁለቱ ሀገራት ህዝቦች የሃይማኖት የባህልና የቱፊት ውርርስን አስረድተዋል ዜናው ፖርተራችን የሰላማዊ የተሽፈራው ነው